ፈቲያ እንዴት አመሻሽ? እስቲ በዚህ በጅግጅጋ ከተማ የተካሄደ ባለው የጤና ጉባኤ ላይ የተነሱ ተጨማሪ ሐሳቦችን ለተመልካቾቻችን ብታደርሽ። አመሰግናለሁ አላዛርና የሽዋ ምላሽ ሰጪ የጤና ስርዓት በአዲስ ምዕራፍ በሚል የጤናው ዘርፍ 23ኛ ዓመት ጉባኤው በሶማሌ ብሔራዊ ክልላዊ መንግስት ጅጅጋ ከተማ እየተካሄደ ነው የሚገኘው። ባለፉት 210 ዓመታት የነበሩ ተግዳሮቶች ምንድናቸው በጤናው ዘርፍ የሚሉ ሐሳቦች በሰፊው እየተንሸራሸሩበት ነው የሚገኘው። ጉባኤውን በእንኳን ደህና መጣችሁ ስነ ስርዓት በእንኳን ደህና መጣችሁ መልእክት የከፈቱት የሶማሌ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማን ናቸው። እሳቸውም በንግግ ግራቸው ክልሉ የጤናውን ዘርፍ ለማዘመን በርካታ ስራዎችን ከፌደራል መንግስት ጋር በመሆን እየሰራ ነው የሚገኘው ብለዋል። የእናቶችና ህፃናት ጤናን ከመጠበቅ የህፃናት ክትባት ላይ እንዲሁም ደግሞ የቤተሰብ ቅድ አገልግሎት ላይ በርካታ ስራዎችን እየሰሩ እንደሆነ አንስተዋል። ክልሉ ታዳጊ ክልል እንደመሆኑ ግን ከፌደራል መንግስት በርካታ ድጋፍ እንደሚያስፈልገው ነው በስነ ስርዓቱ ላይ የተነሱት። በዘርፉ ክልሉ በርካታ ስራዎችን እየሰራ ነው የሚገኘው ብለዋል። የአምስት ዓመት በጤናው ዘርፍ የአምስት ዓመት እቅድ በማውጣት በርካታ ስራዎችን ለመስራት እቅድ መያዙንም በጉባኤው ላይ አንስተዋል። ክልሉ ከለውጡ በኋላ ባለፉት 3 ዓመታት ራሱን በራሱ ያለማንም ጣልቃ ገብነት እያስተዳደረ እንደሚገኝና በጤናው ዘርፍ ብቻ ሳይሆን በተለያዩ ዘርፎች ላይም በርካታ ለውጦችን እያስመዘገበ እንደሆነ በስነ ስርዓቱ ላይ አንስተዋል። የጤና ሚኒስትሯ ዶክተር ሊያ ታደሰም በስነ ስርዓቱ ላይ የ2013 እቅድ አፈጻጸምን አንስተዋል። የ2013 እቅድ አፈጻጸም በተለይ ተላላፊና ተላላፊ ባልሆኑ በሽታዎች ላይ የነበሩ ተግዳሮቶችን አንስተዋል። እንደ ቲቪ ወባ ያሉት ላይ በርካታ ስራዎች ተሰርተዋል ብሏል። ከቲቪ ጋር ተያይዞ ሀገሪቷ 30 የዓለም ሀገራት ተርታ ቲቪ ካለባቸው 30 ሀገራት ተርታ ነበረች። ከዛ መውጣቷን በስነ ስርዓቱ ላይ ተገልጿል። ከወባ ጋም ተያይዞ በርካታ ስራዎች እየተሰራ እንደሆነ ነው እየተነገረ የሚገኘው። ከወባ ጋር ተያይዞ የህብረተሰብ ግንዛቤ ላይ ሰፊ ስራ ሊሰራ እንደሚገባ ነው የተነሳው። ወባን ለማጥፋትም በርካታ ስራዎች ሀገሪቷ እየሰራች እንደሆነ ተነስቷል። ከዚህም ባለፈ እንግዲህ የ15 ዓመት እቅድ በማውጣት በጤናው ዘርፍ ስራዎችን ለመስራት ታቅዷል። እንግዲህ በ2013 ከዛም በፊት በ2012 ኮቪድ ከፍተኛ ተግዳሮት በጤናው ዘርፍ ላይ የጣለ ነው። ያም እያለ ግን ስራዎች ተሰርተዋል ተብሏል። 2013 ላይ ኮቪድ እንደ ተግዳሮት ነው የተቀመጠው። ከዛ ባለፈ እንግዲህ ባለፉት በርካታ አመታት ከ30 አመት በላይ በጤናው ዘርፍ የጤናው አገልግሎት እንዲሻሻል እንዲዘምን እንዲሁም ደግሞ ስነ ምግባር ያላቸው የጤና ባለሙያዎች እንዲፈሩ አስተዋጽኦ ላደረጉ አካላትም በመድረኩ ላይ የእውቅናና የሽልማት ስነ ስርዓት ተካሂዷል። እንግዲህ የእውቅናና ስነ ስርዓት የተደረገላቸው በስራችሁ በርቱ ትጉ፣ ለሰራችሁ ስራ ይሄ ይገባችኋል የተባሉትንም ሰዎች እንዲሁ የጤና ዘርፍ ላይ ያሉትን ለማነጋገር ሞክረን ነበር። እነሱም የሰራ ነው ስራችንን ነው፣ ነገር ግን ይህ ስራችሁ ያስመሰግናል ከተባለን ለበለጠ ስራ ያተጋናል የሚል ሀሳብ ነው ያነሱት። ከዚህም ባለፈ እንግዲህ የ2013 አፈጻጸም ተገምግሟል። ስብሰባው ነገም የሚቀጥል ነው የሚሆነው። የተለያዩ ውይይቶች የሚኖር ነው የሚሆነው። የ2014 እቅድም ቀርቦ ውይይት ይደረግበታል። የ2014 እቅድ ከቀረበ በኋላ ደግሞ 24ኛ ዓመት የጤናው ዘርፍ ጉባኤን ማን ያቀርባል የሚለው ላይ ክልሉ ተወስኖ ጉባኤው የሚጠናቀቅ ነው የሚሆነው። ከዚህም ባለፈ ግን የተለያዩ የጤና ተቋማት ተጎብኝተዋል። ከጤና ተቋማቱም ባለፈ ማህበረሰቡ በተለይ በዚህ በሶማሌ ክልል የሚገኘው ጤናውን እንዴት ይጠብቃል የሚለውን ማህበረሰቡ ጋር ድረስ ወርዶ ግምገማም ተካሂዷል። በትላንትናው ዕለት ከጉባኤው በፊት ማለት ነው። አጠቃላይ የነበረው ነገር ይህን ይመስላል። ነገም ጉባኤው የሚቀጥል ነው የሚሆነው። መልካም ፈቲያ፣ በቀጥታ መስመራችን ላይ ተገኝተሽ ለሰጠሽን መረጃ እናመሰግናለን።